سلام يسلوت برنامج تكتاتيو تشاتشن سلوت تي في بيجي سامن تو بزي ساعتي زولاتش ميكربو برنامج تشن أهوني جمرال سلوت فرديت ست أبارتشان أنا تاني أنجل تاريخ تشن لأن أنت لا تمل كاتشوش بدراما ملكيك أنا برن يزاني من كربو برنامج يونال يزاريون برنامج يجلاتش يكرب كوت أني بسرات كم تشنين سك برنامج تشن فيتس أمير سبرات تشن دتك أيون كابزالن نام سكنالن ميستنا ولت وند اللي جو تشونت ألو كبيت لسرعه أو جلسر يتندى جبا يلتوق أبتوني تاني ألو يزاري بالا تاريكاتشن جرما يبالا جرما أوات ندمانين ياتشنم لسرع كبيت ندم من نوت أو كبيت كوت أبو هلا بيت أبك أبيت سايمت أ ساعتات كزاك أزدروك أنا سامن تاتي يالا نجدي يتندى جبا يتأفى أبتوني تا بوليس نجيبات أمن أساسه ميستون دمتنا جرو ولت وينم صوت سووتشن تاكوما ጓደኞቹ ቹናቸው እነሱ ያቃሉ እነሱን ጠይቋቸው ትላለች ነገር ግን ይሄ ግለሰብ ፖሊስ በቻለው አቅም ሁሉ ቢፈልገው ቢያስፈልገው የት እንደገባ ሳይታወቅ በጣም ቀናት አለፉ ታዲያ ይሄ ግለሰብ የተጣላው ሰው ወይንም ደግሞ የሚጠቁም ሰው ወይንም ደግሞ የሆነ ፍንጭ ይመጣል የሆነ ቦታ ይገኛል በህይወትም ከሌለ ጉዳት ደርሶበትም ከሆነ يهونا سلسو عند نغري يغنيال تابلو سي تاسبنا بريكو يو نغر جن كلا سابو يا يوم سو يتدول اللتم وينم إهينو مي بال نغر سايقين دفن أسراست أنيا متا تالفو بزي محال بزو نغر تاسبوال ميستو انديوم بيتا سابو چو جيك بات عام لبات شو بحازن بين نكام سلسو جن يهونا نغر تاسفا يالو نغر انسامالن بلو ተስፋል ቆረጡ ነበር የሆነ ነገር እናገኛለን የሆነ ነገር እንሰማለን ከሆነ ቦታ የሆነ መረጃ ይመጣል ብለው በጉጉት ሲጠብቁ ነበር ላለፉት 19 አመታት የትዳር አጋሩ የምትኖረው ከእናትና ከአባቱ ጋር ነው ሚስቱ ማለት ነው የግርማ ሚስት ታዲያ 19 አመት ሙሉ ተስፋ ሳትቆርጥ የጠበቀች ሚስቱ አንድ ቀን ከእናቱ ጋር ሆነው አንድ ቦታ ድርሰው ሄድ ይመጣሉ ከሄዱበት ቦታ ሲመለሱ እናቱና ሚስቱ በርጋልክ ሲደርሱ አንድ ግለሰብ ይመለከታሉ። ይሄ ግለሰብ በራቸውን እያንኳኳ ነው። ምን ፈልገህ ነው አሉት። ግለሰቡ መራመድ አይችልም የታመመ ይመስላል። አያቁትም። እሱ ግን በጠንቀቆ ያቃቸዋል። ተመለከታቸው ምን ፈልገህ ነው አሉት ድካሚ። ግርማ ነኝ አላቸው። ማመን ያቃታቸው 19 አመት ሙሉ የት እንደገባ ያልታወቀው ግለሰብ ግርማ አሁን ራሱ ነገር ግን መራመድ ሳይችል ደክሞት ታሙ ተጎሳቅሎ በራቸው ላይ ተገኘ ማለት ነው ከ19 አመት በፊት ተሰውሮ ከ19 አመት በኋላ ታሙ ተጎሳቅሎ ጅግ በጣም ደክሞት መናገር አቅቶት ነገር ግን የናትና ያባቱን አድራሻ ብቻ አስተውሶ ወደ ቤት የመጣው ግርማ ዋናው ብለን የኋላ ታሪኩን سنመለስ ከ19 አመት በፊት በትዳር ዘመኑ በ6 አመታት ውስጥ ሁለት ልጆችን አፍርቷል የመጀመሪያ ልጁ ወንድ ልጅ ነው 5 አመቱ ነው ሁለተኛ ልጁ 2 አመቱ ነው እሱም ወንድ ነው ይሄ ግለሰብ እናትና አባቱ በህይወት አሉ አንድ ታላቅ ወንድም አለው አራት ደሞ ታናና ሸህቶች አሉት በጣም ሰላማዊ የሆነ የቤተሰብ ፍቅር ካለበት ቤት ውስጥ ነው የመጣው እናትና አባቱ ለልጆቻቸው በጣም የሚሰስቱ ሰዎች ናቸው ግርማ እንደማንኛችንም የማህበረሰባችን ነዋሪ ሰላማዊ የሆነ ወጥቶ የመግባት ጨዋ ምንለው አይነት ሰው ነው ይሄ ግለሰብ እንግዲህ እናትና አባቱ ግቢ ውስጥ ያለ ሰርቪስ ውስጥ ቤተሰቦቹ ፈቅደውለት እዛ ውስጥ ነው ሚስታግብቶ ልጆች ወልዶ ሲኖር የነበረው በጣም ይወዷታል የትዳር አጋሩን ወይንም ሚስቱን ቤተሰቦቹ ይሄ ወጣት ግርማ በትዳር ከትዳር ውስጥ ከመግባቱ በፊት ጀምሮም የሚተዳደረው የትራንስፖርት አገልግሎት በመስጠት ነው የትዳር አጋሩ ወይንም ደግሞ የልጆች እናት ሚስቱ ደግሞ ስራ አትሰራም እሱን ካገባች ጊዜ ጀምሮ በተለይ ቤት ውስጥ ሆና ልጆቹን ነበር የምትንከባከበው በቤት ውስጥ የሚታወቀው ይሄ ግለሰብ በሰላም ነው ቤተሰቡ በአጠቃላይ ፍቅርም ያቅ በፍቅር ውስጥ የተሳሰረ ቤተሰብ ነው ነገር ግን ምንም ሳይሆን ጠዋት ሚስቱን ቻው ብሎ እንደወጣ ደብዛው ለ19 አመት የጠፋው ግርማ አንድም ጠላት የለው ወይንም ከከሌ ጋር ተጣልቶ ነው የሚባል ነገር የለው ከዛ ውጪ ደግሞ ጓደኞቹ ሲጠየቁ ምንም ሊናገሩ አልቻሉ አናቅም ነው የሚሉት ሚስቱ ግን ምን ትላለች ያቃሉ የደበቁት ነገር አለ እነሱን ጠይቁ እያለች በተደጋጋሚ ነው የምትጠይቀው
بتالي ሁለቱን ጓደኞቹን ግን የምትጠቁመው ግን ሶስት ሰዎችን ነው እነሱን ጠይቋቸው እነሱ ያቃሉ ትላለች ምንም አይነት መረጃና ማስረጃ ሳይገኝ 19 አመታት ካለፉ በኋላ ግን ራሱ ተመልሶ መጥቶ በሩን አንኳኳ ታዲያ አሁን ወደ ኋላ ይሄንን ግለሰብ ተመልሰን ታሪኩን سنመለከት የምንታዘባቸው ነገሮች አሉ በዛ ወቅት ስልክ አልነበረም سلكان نبرم سنن يا موبايل سلكان نبرم ببيت سلكنا سوهم يتقمو ليت أفا وينم دمو ليساور تكيت جزياتوش بان بربت جزي سلك يتابع ليت أران نبرم يا نبرم يبيت وست سلك وينم يا مسمر سلكنا يا سلكن جدي النات ناباتو بيت وست أني هلا عند سلكنا كلهم سو بجرام يتقمو يا هلا وترو قرما بترجع قام يدور اللي تالي يدور اللي تال مي دور اللي تدمو وندنا يا ورال تمل سويمت قال يا ورال تمل سويمت قال ميستو عند جزي سلك يا بزانو سمونو بلاو نبر كذا وجي من ما ينت عديس نجار على سايا ግርማት አፋ ተብሎ ቤተሰቦቹ የተዳራጋሩ ጓደኞቹ የተለያዩ ሰዎች ቅሬታቸውን ለፖሊስ እየመጡ ጥቆማ ሲሰጡ እንዲሁም ደግሞ ምን ደረሰ የግርማ ሁኔታ የትገባ እያሉ ብዙዎች ጥያቄ ያነሱ ነበር በዚህ መሃል ግን ፖሊስ የጠየቀው አንድ ነገር ነበር ይሄ ግለሰብ ፈልጎ ከሆነ ሲተሰወረው ሚባል ነበር ወዴት ይጠፋል የተጣለው ሰው የለም ወይንም ደግሞ የሰራው ወንጀል የለም ወይንም የት ይሄዳል ብሎ ያሰበ ሰው ስላል ነበር فتصوم يمياقوت هلو كات أجابو ينبرو يميود دوت سويش بتأكل على سجاي هونم زمدو تشوم بس جاما ما يزمدو تلوم بدو تنبروت عيد أفهمنا مكنياتو بتدارو دستينيا بناتنا باباتو دستينيا بتالك عندمو دستينيا بهتو تشو دستينيا من المهنة مي بان نجاري اللوم كرما أدلنيا سونو مكنياتو لا نورو عند سو هلا في نتسينو ربت بكبيج النقال بيتو تيه لا موالا بلو يج النقال ግርማ ግን የቻለውን ሁሉ ለቤቱ ያደርጋል ከዛ የተረፈውን ግን አያቶቹ ታላቅ ወንድሙ እንዲሁም ደግሞ ቤተሰቦቹ ሁሉ ትዳሩን ደግፉት ነበር ያ ምን ማለት ነው ለቤቱ ይሄንን ማሟላት አለብኝ ይሄን መግዛት አለብኝ እንዲህ ማረግ አለብኝ ብሎ የሚጨነቅ ሰው አልነበረም ሰላማዊ የሆነ ብዙም ጭንቀት የሌለበት ህይወት ነው ያለው ለዛ ነበር በኑሮ ደስተኛ ስለሆነ በፍጹም ሚስቱንና ልጆቹን ጥሎ እናትና አባቱን ጥሎ የሚወዳቸው እህት ወንድሞቹን ጥሎ በፍጹም አይሰወርም ብለው የሚያውቁት ሁሉ እርግጠኛ ሆነው የሚናገሩት ግርማ የጠፋ ቀን የተፈጠረው ምንድነው? እሱ የሚተዳደረው በሚኒባስ መኪናው የትራንስፖርት አገልግሎት በመስጠት ነው። ስለዚህ ደንበኞች አሉት። በጧት ተነሳ 12 ሰዓት ነው ከቤት የወጣው። ከቤት ሲወጣ የተዳራጋሩ ወይንም የልጆቹ እናት ሚስቱ ከሷ ጋር ሆኖ አብረው ቁርስ በልተው ሁለት ሲኒ ቡና ጠጥቶ ነበር የወጣው። እንደማንኛውም ቀን ለምሳ መለሳለው ብሏት ነው የሄደው። ያን ቀን እሱ ወደ ስራ ሲሄድ እሷ ደግሞ ከሸኘችው በኋላ የለት ተለት ተግባሯን ስትፈጽም ዋለች። ምሳ ሰዓት ሲደርስ ግን ጠፋባት ድምጹ ወይንም ደግሞ ቆየ። እናቱ ጋር ሄደች። ሄዳ ምን ሆኖ ነው አለቻቸው ወይንም አልመጣም ስትላቸው ጠብቂው አናል ጊዜ ስራ ሲበዛበት እንደዚህ ያረጋል። ለሷ ግን ያልተለመደ ነገር ነበር። እንደዚህ የተጀመረ ነገር ነው እንግዲህ 19 አመት ሙሉ ስትፈልገው የቆየችው። ታዲያ ይሄ ግለሰብ የዛን ቀን የተናገረው ነገር የለም ስልክ አልደወለ ምንም አላለም። ደብዛው ከጠፋ በኋላ ከ19 አመት በኋላ ተመልሶ ሲመጣ ግን የሚናገረው ነገር እጅግ በጣም አስደንጋጭ ነው። አስራስተኛ አመት ሙሉ ሲፈልጉት የነበሩት ቤተሰቦቹ ያጡት ግርማ ህክምና እንዲያገኝ ያደረጉ መጀመሪያ ህክምና እንዲያገኝ ካደረጉ በኋላ ቀጥሎ ያደረጉት ነገር ደግሞ ሲፈልገው ወደ ነበረው ወደ ፖሊስ ይዘውት መሄድ ነው። ምን እንደተፈጠረ አይናገርም በደንብም ራሱን ያቃል ለማለት በጣም ያስቸግራል። ታዲያ በዚህ ሰዓት እንግዲህ ግርማ ልጆቹ አድገዋል። አምስትና ሁለት አመት ሲሆኑ ጥሏቸው የሄዱት ልጆቹ ሁለቱም ዩኒቨርሲቲ ተማሪዎች ናቸው። አባታቹ መጥቷል ተብለው ኑ ተብለው ተጠሩ መጡ ከሱ ጋር ተወሰነ ቀን አሳለፉ ወደ ትርትቤት መመለስ ነበረባቸው ተመልሰው ሄዱ
ህክምና ያደረገ ቆየ በፖሊስ ደግሞ ቃሉን እንዲሰጥ ተደረገ ያገገመ እየተሻለ ወደ ራሱ ወደ ቀልቡ እየተመለሰ መጣ ይሄ ግለሰብ ታዲያ ምን ሆነ ነው ምን ሆኖ ነው 19 አመት የት ነበር ሲባል ሌላ ሴት ወዶ ነው ሄደው ለወደዳት ሴት ብሎ ኑሮውን ህይወቱን ትዳሩን ልጆቹን ሁሉ ቤተሰቦቹን ሁሉ ጥሎ 19 አመት ይህቺ የወደዳት ሴት ወይንም ደግሞ አዲሷ ፍቅረኛው ተወልዳ ያደገችበት አካባቢ ወደ ቤተሰቦቿ ቤት ነው የሄደው አሳምነዋለች አምኗታል እሷም መርጦ ወደዛ ቦታ ሲሄድ ይዞ የሄደው አንድ ነገር ነፍሱን ነው ከዛ በተጨማሪ ደግሞ ያቺን የሚያሽከረክራትን ሚኒባስ መኪና ነው ታዲያ 19 አመት ሙሉ ከሷ ጋር ሲኖር ያቺን ሚኒባስ መኪና ነው የሚያሽከረክረው ግርማ ስሙን አልቀየረም ምክንያቱም የሚኒባስ መኪናዋ ባለቤት እሱ መሆኑን ሊብሬው ላይ ብቻ ነው ማስረጃ ያለው ስለዚህ ስሙን ሳይቀይር ሚኒባስ መኪናው አመታዊ ፍተሻ የለ ይሄ ነው የሚባል ነገር የለም በዚህም በዛም እያምታታ 19 አመት ሙሉ ከኖረ በኋላ ለምን ወደ ቤቱ መጣ ሲባል የመኪና አደጋ ደርሶበት የመኪና አደጋ ደረሰበት አሁን በሰው እጅ እንክብካቤ የሚደረግ መደረግ ያለበት ሁኔታ ላይ ሲደርስ እንደ ዕቃ አንስታ ጣለችው ወይንም ደግሞ ወደ ቤቱ መለሰችው በጣም የሚያሳዝነው ግርማ ወደ ቤቱ ከተመለሰ በኋላ እነዛ 19 አመታት እንዴት ነው ያለፉት አሁን ስንት አመተ ምህረት ላይ ነው ያለነው ይላል ልጆቹን ይረሳቸዋል ሚስቱን ይረሳል አባቱን ይረሳል የሚያስታውሰው በደንብ እናቱን ነው ቤቱንም ያስታውሳል ግን የተምታታበት ዛሬ የሆነ ነገር ነገ ሌላ ነገር የሚናገር አይነት ሰው ነው የሆነው ብዙ ህክምና እርዳታ ተደረገለት በጣም ብዙ ሊደግፉት ሞከሩ ሊረዱት ሞከሩ ለምን ይሄን አደረክ ብለው አልወቀሱትም ምክንያቱም ያነሱ የሚያውቁት ግርማ ሆኖ አይደለም የመጣው ሌላ አዲስ ሰው ሆኖ ነው የመጣው ይህች ግለሰብ 19 አመት ከሷ ጋር ከኖረ በኋላ የመኪና አደጋ ደርሶበት እንደ እሷ እንደምታውቀው እሷን እየሰራ ማስተዳደር ልጆቹን ከሷ ጋር ሆኖ የወለዳቸው አራት ተጨማሪ ልጆች አሉ እነዚህን ልጆች ከሷ ጋር ሆኖ ማሳደግ እንደማይችል ስታውቅ ተሳፍራ አምጥታ እዚህ ጋር በሩ ጋር ቁጭ አርጋው ሄደችው ራሷ ናት ወይንም እናትና አባቱ በርጋ ሚስቱና እናቱ እስከሚያገኙት ድረስ ቁጭ አድርጋ ጥላ እየሮጠች ሄደችው እሷ ናት የሚያሳዝነው ነገር ከዚህ በኋላ የተፈጠረው ሌላ አዲስ ታሪክ ነው የግርማ ልጆች ዩኒቨርሲቲ ተማሪዎች ናቸው ብለናል እነዛ ልጆች አባታቸው መጡ አዩ ተዋወቁ አዘኑ ተመልሰው ሄዱ ክረምት ሲደርስ ግን መጡ ክረምት ሲደርስ ሲመጡ በዚህ ሰዓት እንግዲህ የተፈጠረው ትልቁ ነገር ምንድነው አባታቸው ለምን ጥሏቸው 19 አመት እንደቆየ ምን ሆኖ እንደመጣ ያሳለፈውን ጊዜ ሁሉ ሲረዱ በጣም አዘኑለት ግርማ ለልጆቹ የሚላቸው ነገር እንዴት ሆኖ እንዳለፈ አላቅም ይላል 19 አመት ምን እንደነበርኩኝ አላቅም ይላል በተደጋጋሚ ጊዜውን ይጠይቃቸዋል ይሄ አመተ ምህረት ምን ነበር ከቀልቡ ከራሱ ከውስጡ ጋር እንዳልነበረ ተረዱ ልጆቹ ስለዚህ የተለያየ የሚሰሙት ነገር አለ አይሷ እንደዚህ አርጋበት ነው አይሷ እንደዚህ ብላው ነው እያሉ ስለዛች ፍቅረኛው የሚሰሙት ነገር አለ በመጨረሻ ግን የእናታቸውን ጉዳት እያዩ ያደጉ ልጆች ናቸው የአባታቸውን ፍቅር ያጡ ልጆች ናቸው አባታቸው ምን አይነት ሰው እንደነበረ እየሰሙ ያደጉ ልጆች ናቸው ስለዚህ ቂምና በቀል ውስጣቸው አድሯል ሁለት ወንድማማቾች በጣም ብዙ ነገር ያወሩ ነበር በስተመጨረሻ የሆነው ነገር ነው አሁን ግርማ ከተበደለው 19 አመት በላይ የሚያስቆጭና የሚያሳዝነው ነገር የግርማ ሁለተኛ ወንድ ልጅ እጅግ በጣም ስለተናደደ ጊዜና ሰዓት ጠብቆ ሄዶ ያቺን ሴት በጣም አሳዛኝና ሰቅጣጭ በሆነ ሁኔታ ህይወቷ እንዲያልፍ አደረገ ህይወቷ እንዲያልፍ ካደረገ በኋላ ግን ዩኒቨርሲቲ ተማሪ ነው ሊመረቅ የቀረው ትንሽ ነው ራሱ በገዛጁ ይሄን አድርግ ያለው ብሎ ለፖሊስ ሄዶ እጁን ሰጠ ግርማ በጣም የጸጸተው ወይንም ደግሞ ነገሮች የበለጠ ያሳዘኑት የመጡት ወንድ ልጅ ወደ ማረሚያ ቤት ሄደ ሁለተኛ ልጅ ከዛ ደግሞ ሚስቱ ያሳለፈችውን ጊዜ ሲረዳ ነበር አሁን እየተሻለው መጣ ወደ ራሱ እየተመለሰ መጣ እንግዲህ እነዚህን 19 አመታት የትዳር አጋሩ ሚስቱ እንዴት አሳለፈች የሚለውን ነገር ስንመለከት እነሱ የሚያቆት በህይወት እንደሌለ ነው ይመጣል ብለው ይጠብቃሉ ግን በህይወት የለም የሚል ብዙ ተደጋጋሚ መረጃ ነው የሚደርሳቸው ታዲያ 10ኛው አመት ላይ እሱ ከጠፋ ጊዜ ጀምሮ በየአመቱ ያከብራሉ ለተቸገሩ ሰዎች እየሄዱ ምግብ ያበላሉ
አስረኛ አመቱ ላይ ታላቅ ወንድም ነው ያለው አንድ ነው ወንድሙ ታላቅ ወንድሙና ታናሽ እህቶች አሉት እነዛ ታናሽ እህቶቹ ሳይሆኑ ታላቅ ወንድሙ ምንድነው ያደረገው ህጋዊ የሆነ እንደሞተ ሰርቲፊኬት አመጣ ያንን ሰርቲፊኬት አመጣና የትዳር አጋሩ የልጆቹ እናት የሆነችው ሴት የራሷ ህይወት እንድትጀምር ለመናት በጣም ተበሳጨች ለምን ይሄን ትለኛለህ አለችው ምክንያቱም እሷ ቤት ውስጥ በርግጥ እናትና አባቱ ጋር ተይዛ በጣም ወደዋት አክብራዋት አጽናንተዋት ቢኖሩ ግን ወንድማቸው በህይወት አለ ብሎ ስለማያስቡ የራሷን ህይወት እንድትጀምር ሌላ ህይወት ውስጥ እንድትገባ ነው የሚፈልጉት ለሷ ስለሚያዝኑላት ማለት ነው አስረኛው አመት ላይ ወንድምየው ይሄንን ሲላት እናትየውም ነበሩ እናትየውም በጣም ነበር የለመኗት እጅግ በጣም መልካም ሰዎች ናቸው የራስሽን ህይወት ጀምሪ እስከመቼ ድረስ ትጠብቂያለሽ እስከመቼ ታዝኛለሽ ብለው ነበር ይሄን የሚያደርጉት ልጆቹ ያደጉ እየመጡ ነው ብለው እሷ ግን ፈቃደኛ አልነበረችም ዛሬ ይሄንን ታሪክ ሲሰማ የሚጸጸተው ግርማ በጣም ደግ ሩህሩህና ያላትን ነገር ስሜቷን ጉዳቷን ሁሉ በውስጧ ይዛ ወደ ውጪ ማታሳይ የትዳር አጋሩን ሁኔታ ሲመለከት ብቻ ሳይሆን አሁን በጣም ልቡን የሰበረው ነገር ወንድ ልጁ ሄዶ ያደረገው ነገር ነበር ሌላው ፖሊስ ይደረሰበት የሚገርመው ነገር ደግሞ ጓደኞቹ የትዳር አጋሩ ወይንም ደግሞ ሚስቱ እንደጠረጠረችው ልክ ነበር ያለበትን ቦታ ያቃሉ የት እንደሄደ ያቃሉ በተለይ ሁለት የቅርብ ጓደኞቹ ለምን ደበቃችሁ ሲባሉ እንዳትናገሩ ብሎ ግርማ ነግሯቸው ስለነበረ ነበር ሚስትየው እንግዲህ ለምን ተጠራጠረች እሷ ታቃለች ነገር ግን ጥርጣሬዋ ልክ ነበር እነዚህ ሰዎች ግርማ ያለበትን ያቃሉ እነሱን ጠይቁ ስትል የነበረው በተደጋጋሚ ልክ ነበረች በርግጥ እነዛ ሰዎች ዛሬ የሚናገሩት ነገር ምንድነው የግርማን ሁኔታ ሲያዩ በጣም ተጸጽተዋል ባለመናገራቸው እጅግ በጣም ያዘኑት ደግሞ እነሱ ከ19 አመት በኋላ ያላቸው ማንነትና ያም የወደዱት ጓደኛቸው ከ19 አመት በፊት የነበረው ግርማ ዛሬ ያለበት ሁኔታ የተለያየ ስለሆነ ነው ግርማ እንግዲህ ከተማ ውስጥ ተወልዶ ያደገ እስከ 12ኛ ክፍል የተማረ ራሱን እየሰራ የሚያስተዳድር የነበረው ሰው ውሃ ከወንዝ እየሄደ የሚቀዳ መብራት የሌለበት ምንም ነገር ለሱ አይቶት የማያውቀው አይነት የኑሮ ሁኔታ ጋር ሄዶ ሲኖር ጤናው ተቃውሷል በመኪና አደጋ በጣም ትልቅ ጉዳት ደርሶበታል የመኪና አደጋው ብቻ አይደለም ጉዳት ያደረሰበት በሰዓቱ ትክክለኛ ህክምና ስላላገኘ ነው ይሄንን ሲመለከቱ ጓደኞቹ እነሱ ደግሞ የተሻለ የኑሮ ሁኔታ ላይ ልጆቻቸውን በተሻለ ሁኔታ አሳድገው በትዳራቸው በጣም ጥሩ ቦታ ላይ ደርሰው ተባርከው ነው እንግዲህ የተጠበቁት ልዩነታቸውን ሲመለከቱ እነዚህ ሰዎች እርግጥ ተጸጽተዋል ወደ ኋላ ሄደው ማስተካከል የማይችሉት ነገር ግን የጓደኛቸው ወይንም ደግሞ በጓደኝነት ውስጥ ሆኖ የደበቁት ሚስጥር ያስከተለውን ጉዳት ነበር ምክንያቱም ግርማ ብቻ አይደለም የተጎዳው ወይንም እሱ ዛሬ ያለበት ሁኔታ አይደለም እንደዛ ያጽናኑ ያሳደጉት እንደ ልጃቸው የሚመለከቱት ልጅ ደግሞ ባጠፋው ጥፋት እድሜ ልክ ስራ ተፈርዶበት ወደ ማረሚያ ቤት ነው ሄደው ይሄን ቤተሰብ ስንመለከት የዛን ጊዜ ከ19 አመት በፊት ግርማ አንድ የወሰናት ውሳኔ የዚህን ሁሉ ቤተሰብ ህይወት ምስቅልቅል አድርጋለች ወይንም ሊሄዱበት የማይገባቸው መንገድ አስኪዳቸዋለች እናትና አባት ለ19 አመታት ልጃቸውን ናፍቀው በሐዘን ውስጥ ሆነው በተስፋ ውስጥ ሆነው ይመጣል አይመጣም አለ የለም በሚል ሰቀቀን ውስጥ እንዲኖሩ አርጓቸዋል የትዳር አጋሩ እነዛን ሁሉ 19 አመታት ያሳለፈቻቸውን መገመት አያቅተንም ልጆች ያላባት አድገዋል ይሄ ሁሉ የሆነው ግን ግርማ በዛች እለት በወሰናት ውሳኔ ነው ይሄንን ሁሉ ነገር ትቶ ወደ ሴትዮዋ ጋር ለመሄድ ሲወስን ማለት ነው ታዲያ ግን በጣም ያሳዝነው ነገር ግርማ 19 አመት ያለፉትን ብቻ አይደለም የተወሰደበት መጪው ዘመኑም ተወስዶበታል መጪውን ዘመን በይቅርታ በሰላም እንዳያልፉ ልጃቸው በሰራ ወንጀል ምክንያት ወደ ኋላ ሄዶ ሊያስተካክሉ በማይችል ሁኔታ የሰው ነፍስ አጥፍቶ ግለሰቡ የተፈረደበት የእድሜ ልክ እስራት ሲሆን እነሱ ደግሞ ሊወጡት የማይችሉት ሌላ ሀዘን ውስጥ ገብቷል ግርማ የራሱን ህይወት የቤተሰቡን ህይወትና የሚወዳቸው እህትና ወንድሙን ሁሉ ወደዚህ መንገድ ውስጥ ያስገባ አንድ ቀን የወሰናት ውሳኔ ናት ስለዚህ ሁልጊዜ ማሰብ ያለብን ነገር በዕለት ተዕለት ህይወታችን ላይ የምንወስናቸው ውሳኔዎች ራሳችንንም ከጎናችንንም ያለውን ሰው ምን ያህል ሊጎዳ እንደሚችል ማገናዘብ መቻል አለብን።
ነው በመሐከል የሚናገረው ነገሮች ነበሩ ከነዚህም ነገሮች መሐከል ምንድነው በርግጥ በእለት ተለት ህይወቱ ላይ እነዛን 19 አመታት ውስጥ ለምን መሐል ላይ አልመጣህም ወይንም መሐል ላይ ለምን አላስተካከልክም ሲባል አንዳንዴ የምር ራሱን ስቶ ነበር ወይ አቅም ነበር ወይ የሚያስብሉ ነገሮች አሉት ግን ትልቁ የተናገረውና ያስገረመን ነገር ምንድነው መመለስ አፍሮ እንደነበር ይናገራል አንድ ጊዜ ይሄንን ጥፋት ስላጠፋ ወደ ኋላ ተመልሶ ሄዶ ማስተካከል እንደማይችል ነው ያሰበው ግርማን እንግዲህ ወደ ኋላ ተመልሰን سنመለከት በዛን ወቅት በጠፋ ወቅት ምንድነው ያደረገው ለምንድነው የጠፋው ብዙ ነገሮች ልንገባን እንችላለን ዛሬ ግን በመርመራ ሂደት የታወቀው ነገር ይህች ሴት ለማሳመንሱን ብዙ መንገድ ተራምዳ መጣለች ለመሆኑ ይዛው ከመጥፋቷ ወደ ቤተሰቦቿ ቤት ከመሄዷ በፊት ወይንም ወደ ተወልዳ ወዳደገችበት ቦታ ይዛው ከመሄዷ በፊት ለስንት ጊዜ ታቀዋለች ሲባል የሚያሳዝነው መልስ ነው የተሰማው ለሁለት ወር ብቻ ነው መታቀው ሁለት ወር ስታቀው ግን በዛን ጊዜ የሞባይል ስልክ ስላልነበረ ወደ ቤተሰቦቹ ቤት ደውላ እሱ የሚኖርበት ቤት ጋር ስልክና ተብሎ ሲጠራ በወንድ ነበር የምታስደውለው በጣም ውስጧ በተንኮል የተሞላና ጥርጣሬ እንዳይኖር ፈልጋ ነበር ያን የምታረገው ታዲያች ሴት የታቀዋለች ሲባል ተሳፋሪ ሆና ነው እሱ የትራንስፖርት አገልግሎት ነው የሚሰጠው ተሳፋሪ ሆና መኪና ውስጥ የገባች ሴት ናት የቤት ስልኩን ተቀበላ ከዛ በኋላ የተገባቡና የተዋደዱ ሲመጡ ሁለት ወር ብቻ የምታቀውን ሰው ወደ አገሯ ይዛው ስትገባ እጅግ በጣም የሚያስገርመው ውሃና መብራት የሌለበት እሱ የለመደው የኑሮ ዘይቤና እሷ ያስተማረችው ወይንም ደግሞ እሷ ያሰለጠነችው መንገድ እጅግ በጣም የተለያየ ማንነቱ ምንነቱ ተቀይሮ የውድሮ ማንነቱን እስኪረሳ ድረስ 19 ዓመት ሙሉ ሌላ ግርማ ሆኖ የኖረው ለምንድን ነው ሲባል ማናችንም መልስ ልናገኝ አንችልም ነገር ግን የሚወደው አባቱን ተነጥሎ እንዳደገ የተረዳው ግለሰብ ወይንም ደግሞ የግርማ ሁለተኛ ልጅ ወንድ ልጁ ይሄንን ወንጀል ሲፈጽም የተፈረደበት የእድሜ ልክ እስራት ሲሆን ታዲያ ይሄንን ወንጀል በመስራት ምን ይሰማሃል ሲባል በጣም ደስተኛ ነኝ ያለው ዳኛ ፊትም ሲቀርብ ለፖሊስም ራሱ እጅ ከሰጠ በኋላ ለፈጸመው ወንጀል ምንም አይነት ርህራሄ እንደሌለው የሚገባትን ቅጣት እንደሰጣት ነው የተናገረው ነገር ግን ቤተሰቦቹ ራሱ ግርማን ጨምሮ እጅግ በጣም ነው ያዘኑት ምክንያቱም ግርማ ለሁለተኛ ጊዜ ራሱንም ብዙ ሰዎችንም ከጎዳ በኋላ ደግሞ 19 ዓመቱ አልበቃ ብሎት ሌላ የእድሜ ልክ ጸጸትና ሐሳብ ውስጥ ጭንቀት ውስጥ የሚከታቸውን ወንጀል ልጁ ስለሰራ ለዚህ ሁሉ ነገር ተጠያቂነት እየተሰማው ቀሪ ዘመኑን ይኖራል ማለት ነው ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሐሳቦች አሉ የዛሬ ባለ ታሪካችንን አይተን የምናነሳው ሐሳብ ምንድነው የምንኖርበት ዓለም እንግዲህ ሁልጊዜም ከፍ ስንል በጣም እያጨበጨበ ከፍ የሚያረገን ትንሽ ዝቅ ስንል ደግሞ የበለጠ ረግጦ ዝቅ የሚያረገን ነው ግርማ ያጠፋው ጥፋት ወደ ኋላ ተመልሶ ሊያስተካክል እንደማይችል የተረዳው ትልቁ ነገር የሰው አፈርቶ ነው ሰው ምን ይለኛል ሰው እንዴት ብሎ ወደዚህ ውስጥ እንደገና ወደ ኖርማል ነገር ይመልሰኛል ብሎ ስለተሳቀቀ ነው መጀመሪያ ለራሳችን ይቅርታ ካደረግን በኋላ ማስተካከያችንን ከሰራንና ወደ ቦታችን ከተመለስን እንደነበረው እንደ ድሮ ይጨበጨብልናል መስጋት መቻል የለብንም ሁልጊዜ ከወደቅን በኋላ ጥፋት ካጠፋን በኋላ የሆነ ነገር ውስጥ ከገባን በኋላ ለመመለስ የምንፈራው የመጀመሪያው ነገር ራሳችንን አይደለም ወይንም አጠገባችን ያሉትን ሰው አይደለም ጎረቤት ምን ይለኛል ጓደኛ ምን ይለኛል ዘመድ ምን ይለኛል እከሌ ምን ይለኛል ብለን ነው እሱን የመናቅ እሱን የመተው ያሉትን ይበሉ ጉድ አንድ ሰሞን ነው ብለን ወደፊት መራመድ ከቻልን ግን ሁላችንም እኮ ሰዎች ነን ስተትን እንሰራለን እናጠፋለን ስተታችንን ለማረም የሚጠቅመን ግን አስተሳሰባችንን ማስተካከል ነው አስተሳሰባችንን ማስተካከል የምንችለው ደግሞ ዓለምን የሚፈቅድልን ወይንም ደግሞ ዓለም የሚነግረው ወይንም ሰዎች የሚሉን ነገር ሳይሆን ውስጣችንን በማዳመጥ እንደ ሰዎች እንደሆንን ዛሬም ጥፋት እንደምናጠፋ ነገም በጥፋት ውስጥ እንደምንኖር ግን ጥፋታችንን አርመን ወደፊት መራመድ እንደምንችል በመረዳት ብቻ ነው ግርማ ይሄን አስቦ ቢሆን ኖሮ በመጀመሪያው ዓመት በሁለተኛው ዓመት በሶስተኛው ዓመት አንዱ ጋር ከነቃ በኋላ ይመለስ ነበረ ዛሬ ባለበት ሁኔታ 19 ዓመት እንግዲህ ብዙ ሰዎች በዛ ውስጥ ተጎድተዋል ይሄ ሁሉ ኪሳራ ሳይደርስ ከዛ ውስጥ መውጣት ይችል ነበር በትልቁ የፈራው ነገር በትልቁ የሰጋው ነገር ሰው ምን ይለኛል የሚለው ነገር ነበር ለራሱ ይቅርታ እንዳያደርግ ያደረገው
سكا برنامجنا في الصامي درس عبراتشون سلك وياتشو نامسكنا لنا. سامنت بتمسا ساي ساعات بعد تاريخ دمك أربية جلزن. إن تلمدوا بعد رشاتشن عسى توشاتشو لكلن. سكا سامنت درس. شرن سامنت.